ለመላው እስልምና እምነት ተከታዮች እንኳን ለረመዳን በዓል በሰላም አደረሳችሁ። መልካም ኢድ አልፈጥር እንኳን አደረሳችሁ እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን በሰብጫታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበታል ዝነኛና አብታም ታዋቂ ስቃችሁ ሚሊየነር ተሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ሲድግዛሽን በሰባተኛው መኪና ሱዙኪ ስዊፍት ነው ተነዱት። ስዊፍት ነው ተነዱት። መኪና በአሁን ሰዓት ንብረት ነው። ቤት ነው፣ መኝታ ቤት ነው፣ ቢሮ ነው፣ ተንቀሳቃሽ ንብረት ነው። የትም ያልዞረ 00 ንጹህ መኪና የ2023/24 ሱዙኪ ስዊፍት እንቁላል የሆነ ሳሎን ድረስ የምትገባ መኪና ለምትወስዱት እንኳን አደረሳችሁ። በድጋሚ መልካም ኢድ አልፈጥር ለመላው የእስልምና እምነት ተከታዮች። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ። አንጀሻና ወዶ ዘማቾች ናቸው የሚጫወቱት እዚህ። እንኳን ለበዓሉ በሰላም አደረሳችሁ። መልካም በዓል። አሁን አሊና አሚር መታችሁ ጥያቄውን ከማን እንደምንጀምር እናያለን። እሺ ቀርሜን ከጥያቄውን ይጀምራል። እንኳን ደህና መጣችሁ በድጋሚ እንኳን ደህና መጣችሁ በድጋሚ። ሰው ያለምን መኖር አይችልም። ያለ አየር ሁለተኛው ነው። አንደኛው ምን ይሆናል? ውሃ። ከአሚር ነው የምንጀምረው። ወደ አየር ነው የምናዘንብለው። አየር ነው የምንጨብጠው እዚህ ጋር ዛሬ። አየር። ሰው ያለምን መኖር አይችልም። አንድና አራት አልተመለሰም። ያለ ሰው ያለ ሰው አራተኛው ነው። ያለ ሰው ሸሽቶ አንደኛው ምንድን ነው? ሰው ያለምን መኖር አይችልም። ያለ ፈጣሪ መኖር አይችልም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 40 ሺህ ብር በተከታታይ ሲድግዛሽን በሰባተኛው መኪና ዝነኛና ሚሊዮነር ለመሆን ነው እዚህ የምትመጡት። መኪና ከየት አመጣችሁ? ስቄ ነው የምትሉት። እንኳን አደረሳችሁ የአንጀሻ ቤተሰቦች። አሚር፣ ሩፍ፣ ሙሐመድ እና ፋይሰል ይታዩኛል። እስቲ አሚር ከፊት ለፊት አለ፣ አስተዋውቅኝ። ስሜ አሚር መኖር ይባላል። እዚህ ጋር የምታያቸው ጓደኞቼ አንድ ላይ አንጀሻ አርት ቲም እንባላለን። በእርግጥ አራት ብቻ አይደለንም፣ በቁጥር ወደ 10-12 እንሆናለን። እና ይሄ ቲም እንደ ስሙ የአርት ቲም ነው። ሞር ፎከስ የሚያደርገው ነሽዳና መንዙማን መስራት ላይ ነው። ስንሰበሰብ ጀምሮ እንዴት ነው፣ በውድድር ነው። አንድ ተቋም አለ፣ ወደ 200 ምናምን ገደማ የሚሆኑ በእኛ እድሜ ላይ ያሉ ወጣቶች በውድድር ተወዳደርን እና ኢንተርቪውም ነበረው፣ ብዙ ስቴፖች ነበሩት። ከዛ በኋላ ተመልምለን የቀረን 12 ወጣቶች ነን። እና እናንተ አንጀሻ ቲም አርት ቲም እንባላል። የተመለመላችሁ ነው። አንተ የስራ ድርሻ ምንድን ነው በአንጀሻ ውስጥ? የቡድኑ አባል ነኝ። የቡድኑ አባል ነኝ። ቡድኑ ምን ምን መሳሪያዎች ይጠቀማል? ስንጀምር ጀምሮ አንድ አመት ከምናምን አመት ሁለት ዓመት አካባቢ ሆኖናል እና ስንጀምር ጀምሮ ልምምድ የምናደርግ የነበረው ሚንበር ሪከርድስ ነበረ። ሚንበር ቲቪ የራሱ የሆነ ስቱዲዮ ያለው ሚንበር ሪከርድስ የሚባል እዛ ነበረ ልምምድ የምናደርገው። ኖርማል ዱፍ የምትባል አለችን እንደ መጀመሪያ፣ በሱ ነበረ። ከዛ ከፍ ሲል በስቱዲዮም የተወሰኑ ኢንስትሩመንቶችን እየተጠቀምን ስንለማመድ ቆይተናል። አሁን ያው ስራዎችን በመስራት ላይ እንገኛለን። ኦኬ፣ በጣም ጥሩ። አሁን አንተ ባለሙያ ነህ፣ ድምፅ አለ። እኔ ድምፅ አለ። ግጥም ስትጽፋለህ? ግጥም አልሞክርም እስካሁን። ምንድን ነው የሚባለው? የመንዙማ ግጥም ነው የሚባለው? ምንድን ውዳሴ ነው የሚባለው? ስራው ነው ውዳሴ የሚባለው። ስራው ውዳሴ ነው የሚባለው። ጽሁፉስ? ጽሁፉ ያው ግጥም ነው። ግጥም ነው፣ እንደ ግጥም ነው። አንዳንድ ጊዜ ስድ ንባቦች በስድ ንባብ ይጻፉና በዜማ እንጉርጉሮ ይሆናል። አሁን ምንድን ነው የምታቀርቡልን? እንደመጀመር ዝም ብሎ አመት በዓል ስለሆነ እስቲ መጀመሪያ እንኳን አደረሳችኋት። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። አንጀ ሻርት እኔስ ለሁላችንም እንኳን አደረሰ።
ስቴጅ ላይ ምናምን ሲሰሩ ጽሁፉ ይቀመጣል። መሸምደደልብ የተሰሩታል ኖታ ምናምን ይሰራለታል። ለዛም ነው አመት ሁለት አመት ይፈጃል። አሁን የተቀርጿል ይሄኛው ለልምምድ ስንጠቀማቸው የነበረው ነገራቸው ይቀርጻሉ። የማን አሁን የዚህ ዜማ ደራሲ ማን ነው? ኢንተርናሽናል ስራ ነው። የዓለም አቀፍ ስራ። ስለዚህ እኛም ተቀላቅለናል ዓለም አቀፍ። እሺ አሚር ምንድን ነው የምትሰራው አንተ? እኔ ተማሪ ነኝ። አዲስ አበባ ዩኒቨርሲቲ ኢንፎርሜሽን ሳይንስ የሶስተኛ ዓመት ተማሪ ነኝ። ጎን ላይ ደግሞ ሊደርሺፕ እማራለሁ ሪሳላ የሚባል ተቋም ላይ። ሊደርሺፕ ደግሞ ባለስልጣን ሆነ ልመጣ። አይ በጣም አሪፍ ነው። የእንትን አካውንት አላችሁ? የቲክቶክ ወይም ደግሞ ዩቲዩብ ወይም ደግሞ ኢንስታግራም ምናምን አላችሁ? በጅምር ላይ ያለ ቢሆንም አለ ነው አላችሁ። ስለዚህ በሱ ብዙ ተደራሽ ይኖራል ይሆናል ማለት ነው። በደንብ በቅርብ የት ትሰራላችሁ እናንተ እንድትሰሩ? አሁን እንደ ጅማር አሁን ከስልጠና ከልምምድ በኋላ ጅማሮ ላይ ስለሆነን እንደውም ብዙ ሚዲያዎች ላይ እና አሪፍ የሆኑ መድረኮች ላይ በቅርቡ ስራችንን እያቀረብን ነበረ። ይሄ ረመዳኑ እንደውም ቢዚ ነበር ወደ ስራ በማቅረብ በምናምን። የምርኩዝ መድረክ ሁሉም ሰው ያውቀዋል። እዛ ላይ ትልቁ የጎዳና ላይ ፍጣር ላይም ስራችንን ማቅረብ ችለን ነበረ። እንዲሁም የተለያዩ የቁርአን መድረኮች ነበሩ የተዘጋጁ። ምሳሌ የሚሊኒየም አዳራሽ ላይ ኑን የቁርአን መድረክ የሚባል ፕሮግራም ነበረ፣ እዛም ላይ አቅርበን ነበረ። እና እንዲህ እያሉ ስራዎች ይቀጥላሉ ከአሁን በኋላ። በጣም ጥሩ። ከቁርአኑ ወስዶ በዜማ ማቅረብ ይቻላል? ቁርአኑን ራሱ የምትወደው ከቁርአን የሆነ ሐሳቡን ወስዶ ያው ቁርአኑ ሲፈሰር ትርጉም ይኖራል። ብዙ ነገር የያዘ ነው። እኛም ለት ብዙ ነገር የያዘ ስለሆነ ያው ሐሳቦችን አስተምሮት ነው ከዛ የተማርነውን ነገር በግጥሞች በማዋዛት በዜማ በማሳመር ስራዎችን ማቅረብ የኛው ስራ ነው እንደዛ። በጣም ጥሩ። እሺ አሚር በድጋሚ ስለመጣችሁ እና አመሰግናለን። እንኳን ተደግማላችሁ መቼም አንድ። አዎ በሽ አይደለ? በሽ ነው። እሺ ሾርባ ለመስራት ምን ምን ግብአቶች ልትጠቀም ትችላለህ? ቂንጬ። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ኢድ ሰላት ሰግዳለሁ። ከፍተኛ የመኪና ድምፅ የት አካባቢ መስማት ማሰማት አይፈቀድም? አደባባይ ላይ። ሰው በድንገት ትን ቢሎ ምን ታደርጋለህ? ጀርባውን መታ ጀርባውን። ሾርባ ለመስራት ምን ምን ግብአቶች ልትጠቀም ትችላለህ? አሚር ምን አለ? ቅንጬ። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? እሰግዳለሁ። ሶላት ልሰግድ እችላለሁ። ከፍተኛ መኪና ድምፅ የት አካባቢ ማሰማት አይፈቀድም? አደባባይ ላይ። ሙሽሮች የሚዞሩበት እኮ ነው። አሚር ሰው በድንገት ትን ቢለው ምን ታደርጋለህ? ጀርባውን መታ አረገዋለሁ። ጀርባውን ልመታው እችላለሁ ነው። ማዕሩፍ በድጋሚ ስለመጣችሁ እናመሰግናለን። እንኳን አደረሰ ማዕሩፍ ለረመዳን። ምን ያህል ጊዜ ነው የሚሰገደው በቀን ውስጥ? ያው በቀን ውስጥ ፈርዶ አምስት ነው፣ ግን ጾም እስከሆነ ድረስ አብዝተን ሱናዎችን ጨማምረን ሁሉም ይሰግዳል። ያው ጾም የመለጫ ጊዜ ስለሆነ 10 ቀን ሲቀረው ደግሞ እንዲህ ለይል የሚባሉ አሉ፣ ሰላት ለይት የሚሰገዱ እነሱን ጨምረን ተራዊ ማታ አለ ተጨምሮ ሰው እሱ ላይ ጠነክራል ማለት ጠነክራል። ምንድን ነው የምትሰራ አንተ ማዕሩፍ? የተማሪ በእምነት ውስጥ ብዙ ጥበብ አለ አለ። እንደውም እኛ አልተጠቀምንባቸውም እንጂ አንዳንዶች ያላቸውን ትንሽ ነገር ይዘው አሁን ዓለም አቀፍ የቁርአን መቅራት ውድድር ይካሄዳል። ኢትዮጵያዊም ተሳትፎ ነበር አንድ ልጅ። ትልልቅ ሰዎች ሁሉ ይሳተፋሉ። የሚገርመው እና ዳኞች ሁሉ ቆመው እስኪያጨበጭቡ ድረስ የሚገርም እንትን አለ። በአንድ ደቂቃ ሆነ ምንም የማይቆም ምንድን ነው የሚባለው እሱ ያው ትንፋሽን ሳያቋርጡ ቁርአን ረጅም እንትን ሪከርድ አሉ። ሪከርድ በምትወዳደርበት ማለት ውድድር አሉ እንትን ያሉ አሉ። እንዲህ ስማቸው ጠፋብኝ፣ ግብፃዊ የህብዝ ውድድሮች አሉ። ቻ ትንፋሽን ቀሳይ ተነፍሱ ረጅም ሰዓት ቁርአን መቅራት ማለት ቀሱ ነው። በጣም ገርማል። በረመዳን ጾም ጊዜ ምን ገጠመ? ተሳስተ ታውቃለህ? ይቅርታው ያው ልጅ እያሉ ነው ትንሽ ራሴን ካወቅኩ በኋላ እንኳን የለም ልጅ እያሉ ያው ረስቼ ማስቲካ ምናምን እያኘሁ ይቻቃሉ። ምን ምን ላይ ነው መስገድ የሚቻለው? ምንጣፍ ላይ፣ ጋዜጣ ላይ? የማይቻልበት አለ?
ያው መሪቱ ጣሃራ ከሆነ ይቻላል ማለት ጋዜጣም ቢሆን ንጹህ መሆን አለበት። አሃ ቂብሎን አስተካክሎ በቃ ተሰገደ ችግር ያለ አይመስለኝም። ያው የተከለከለ መስጊድ አግሩ አሁን ሪፈቱ አልሰጥበትም ግን ያው ከተመራመረም ብዙ ነገር ሊኖር ይችላል። እናንተ የምትከተሉት ማን ነው የምትወዱት? ነሺዳ ወይም መንዙማ ወይም ከሚያቀርቡ አብለው ኡስታዝ አሊ ምንለኛ ኡስታዝ አሊ እንይታለን። እሺ 25 ሰከንድ አለ ማዕሩፍ ሾርባ ለመስራት ምን ምን ግባቶች ልትጠቀም ትችላለህ? ውሃ። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ሾርሎስ። ከፍተኛ የመኪና ድምጽ የታካዩ ማሰማት አይፈቀድም። ቤተ እምነት አካባቢ ሰው በድንገት ትንድ ቢለው ምን ታደርጋለህ? ውሃ ሰጣዋለሁ። ሾርባ ለመስራት ምን ምን ግባቶች ልትጠቀም ትችላለህ? ምን አልክ? ማዕሩፍ ውሃ። አምሶች ሰዎች ናቸውኩ ምን ይሁን የሚሰጡት ባክ። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ሻወር ልወስድ እችላለሁ። ከፍተኛ የመኪና ድምጽ የታካዩ ማሰማት አይፈቀድም። ቤተ እምነት አካባቢ ብራቮ። ሰው በድንገት ትንድ ቢለው ምን ታደርጋለህ? ውሃ ልሰጠው እችላለሁ። መሐመድ እንዴት ነህ? ሰላም አለን። አንጀሻ ምን ማለት ነው? አንጀሻ ከነብያችን መሐመድ ሰለላሁ ዐለይሂ ወሰለም ባለረባ አንዱ ነው። እንዲሁም ሀበሻዊ ነበር እና በጣም ድምጻዊ ነበር፣ ነሽዳ ይል ነበርና እንዲያውም የሆነ ሰዓት አንድ ላይ እየሄዱ ባሉበት ወቅት እንዲህ ማዜም ጀመረ እና አንጀሻ የሚባለው የነብዩ ባለረባ ማለት ነው። ማዜም ሲጀምር እንትኖቹ ሴቶቹ ግመሎች ላይ ወጣው ነበርና እየሄዱ የነበሩ ከዛን በዛ ሰዓት ግመሎቹ መንቀጥቀጥ ጀመሩ። ድምፁ በጣም እንትን ስለነበረ እና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ያ አንጀሻ እንደው ድምፅህን እስኪ እንደው ሰበር አድርግልን ማለት ትንሽ እንትን በለው ተቆጣጠርልን። ምክንያቱም ሴቶቹ ተሰባሪዎች ናቸው፣ ግመሎቹ የተንቀጠቀጡ ስለሆኑ ሊሰበሩብን ሆነና እባክህ እንደው ድምፅህን ብለውታልና ይህን ያክል በጣም ድምፃዊ መሆኑ የታወቀለት ሰሃባ ነበር። እንዲሁም እንዳልኩት ሀበሻዊ ነበረ። መሐመድ ምንድን ነው የስራ ድርሻ አንተ ባንጀሻ ውስጥ? አባል ነኝ። በዛም በተጨማሪ ደግሞ አሚርም ነኝ። ማለት አሚር ማለት ሰብሳቢ አለቃ እንደማለት ነው። ለምን ትሰበሰባላችሁ? ለምሳሌ ለሹራ ወይም ደግሞ ለስብሰባ የሆነ ነገር ለማድረግ ለመወሰን ትሰበሰባለህ እና ሀሳቦችን ለመቀበል አዲስ ነገር ለመስራትም ሊሆን ይችላል። ማንኛውም ነገር የምናደርገው በሹራ ነው ወይም በስብስብ ነው፣ በመመካከር ማለት ነው። የስብሰባ ሊቀመንበር ነው ማለት ነው እንደሚባሉ። ሀሳብ ትቀበላለህ? በዜማ ነው የምትቀበለው ወይስ ምንድን ነው የምትሰራው? ግን እኔ መተዳደሪያ እኔ መርካቶ ነው የምሰራው። ታዋቂ ነህ አንተ ወረድ ታዋቂ ነህ። እሺ ሾርባ ለመስራት ትዳርስ መጥቷል? ትዳር? አዎ መጥቷል። መጥቷል? ዋናው ሊቀመንበር ነው። እሺ ሾርባ ለመስራት ምን ምን ግብአቶች ልትጠቀም ትችላለህ? ኩከር። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? አዲስ ልለብስ እችላለሁ። ከፍተኛ የመኪና ድምፅ የት አካባቢ ማሰማት አይፈቀድም? ሆስፒታል። ሰው በድንገት ትን ቢለው ምን ታደርጋለህ? አፍንጫው ልትይዝለት ይችላል። ገለዋለሁ። ቀየጥራን ሲሆን ሾርባ ለመስራት ምን ምን ግብአቶች ልትጠቀም ትችላለህ? ኩከር። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? አዲስ ልብስ ልለብስ እችላለሁ። ከፍተኛ መኪና ድምፅ የት አካባቢ ማሰማት አይፈቀድም? ሆስፒታል። ሳይን አለ። ሰው በድንገት ትን ቢለው ምን ታደርጋለህ? አፍንጫህን ያዝ እለዋለሁ። አፍንጫ ሊይዝ ይችላለሁ። ፋይሰል እንዴት ነህ? ወደፊት በተናጥል በየራሳችሁ መስራት አላስባችሁም? አይቀርም። የየራሱ እንትን መውጣት አለበት አይደል? አይ በጣም ጥሩ ነው። ትወደዋለህ አገልግልህን?
ቲማቹም ብዙ አይደለም አሪፍ ነው 12 የለኑሮስ ምንድነው መሰራው ለመተዳደሪያ ምን መርካቶ መርካቶ አንድ ፎልፎ መርካቶ ጋባ ቢይሩታ አይጥሩ ነው መርካቶ እሱ ሲያይዛል አይደል ቤት ላይ ስትል መርካቶ ነው እሺ ፋይሰል የተሻለ ቦታ እንደምናይ እርግጠኛ ነኝ ሾርባ ለመስራት ምን ምን ግባቶች ልትጠቀም ትችላለህ? ልስት የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ቤተሰብ ልዘይር ይችላል። ቤተሰብ ልዘይር ይችላል። ከፍተኛ መኪና ድምጽ የታካዩ ማሰማት አይፈቀድም። ላይብረሪ አካባቢ ሰው በድንገት ትን ቢለው ምን ታደርጋለህ? ትንፋሽ ግንባሩን አካባቢ ይገርማል። ሾርባ ለመስራት ምን ምን ግባቶች ልትጠቀም ትችላለህ? ድስት የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ቤተሰቦቼን ልዘይር ይችላል። ቤተሰብ ልጠይቅ ይችላል። ከፍተኛ መኪና ድምጽ የታካዩ ማሰማት አይፈቀድም። ላይብረሪ ትምህርት ቤት ትምህርት ቤት ሰው በድንገት ትን ቢለው ምን ታደርጋለህ? ግንባሩን እለዋለሁ። ሾርባ ለመስራት ምን ምን ግባቶች ልትጠቀም ትችላለህ? አራቱም አልተመለሰም። አንደኛው ምስር ነው። ሁለተኛው ድንች ነው። ሶስተኛው ማካሮኒ። አራተኛው አትክልት ነው። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ሰላት ልሰግድ ትችላለህ? ቤተሰብ ልጠይቅ ትችላለህ? ሶስትና አራት አልተመለሰም። የኢድ አልፈጥር ቀን ምን ልታደርግ ትችላለህ? ሶስተኛው ልበላ እችላለሁ። አራተኛው የተቸገረ ልረዳ እችላለሁ። ከፍተኛ መኪና ድምጽ የታካዩ ማሰማት አይፈቀድም። ቤተ እምነት፣ ሆስፒታል፣ ትምህርት ቤት። አራተኛው ቤተ ሰው በድንገት ትን ቢለው ምን ታደርጋለህ? ጀርባውን ልመታ እችላለሁ? ውሃ ልሰጠው እችላለሁ? አፍንጫ ልይዝ እችላለሁ? አራተኛው አታውራ። አሁን አሚር አንድ ትደግሙልናላችሁ። ቻል ወላል በድሩ علينا من سنيات الوداع وجب الشكر علينا ما دعا لله دا ايها المبعوث فينا جئت بالامر المطاع جئت شرفت المدينه مرحبا يا خير داع مرحبا يا خير داع هممين شكمين كنسو من قديم يا كنو درسو يزنت يا فكر ارما يكونو موقس نتقرما يسما يمدر فقكتا يسهاي شارك عدستا يباهر وكانو زيما لانتونو لكونو قرما طالع البدر علينا من سنيات الوداع وجب الشكر علينا ما دعا لله دا أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير دا مرحبا يا خير دا رحمن ازنت متى يا مدالك يتمسفر يا باخران قمتني يا لك يا انتو مهوني انبياء مرسلو هلو امتو بارق انسينو بزنتو انين مرتوني سعدلني انتو ارقني شر لقاس له الوزاني تودج اللي امتماني يا فترة الوينتا يا كون مقسطوتا شر لقاس له الوزاني يا فتز ابن أوسيداني يا فترة الوينتا يا كون مقسطوتا
መልካም በዓል ለመላው እስልምና እምነት ተከታዮች ኢድ ሙባረክ ኢድ ሙባረክ በድጋሚ የኢቢኤስ ቴሌቪዥን ለተሰጣታሩ በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበታተሩ ዝነኛና አብታም ስቃችሁ ሚሊዮነር ተሆናላችሁ በህይወታችሁ አንድ ምርጫ ወደፊት ፈቀቅምትልበት ቦታ ይሄ ነው እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው በነፃ ነው የምትመጡት ሚሊዮነር ሆናችሁ ትመለሳላችሁ የአንጀሻ ቤተሰቦች ያመጡት ነጥብ 66 ነው 66 ነጥብ አምጥተዋል ወዶ ዘማቾች ነን ይላሉ እነ አሊ ኢክራም ረሂማ እንኳን አደረሳችሁ በድጋሚ እንኳን አደረሰን እዛ ጋ ኡስታዝ ነው አሊ ኡስታዝ ነው ይላሉ ሁይ ደሞ ተመስላለ ነው ደሞ አቃሉ ኡስታዝ አይገርም እንዳጋጣሚ ኡስታዝ አቃሉ አይና ይጫ አቃሉ እስቲ አሊ እናማ እንዴት ነው ወዶ ዘማች ለምን አላችሁ ማን ነው ወዳችሁ ነፃ መታወጡት አይም ሬዲ በበኩሌ አይም ሬዲ አሊ እስቲ ንገረኝ ምንድን ነው የምትሰሩት እናንተስ ያው እንኳን አደረሳችሁ በድጋሚ እንኳን አብራ አደረሰን ያው ስሙ በዚህ ወይ ማሰብ ኦሬዲ አሁን ሄራሱ ውይይት የጋበዘን ስሙ ነውና በጣም ረጅም ውይይት አድርገንበት የወሰድነው ነው ኦልሞስት 3 አመት ሄደናል ወዶ ዘማች ያው ወዶ መዝመት የሚለው ጽንሰ ሐሳብ ነው ያለው ወደ መልካምነት ወደ ታላቅነት ተምሳሌት የወጣተን ለመፍጠር የሚደረግ እንቅስቃሴ ነው ስለዚህ ብዙ ጊዜ የምናስበው ወዶ ዘማች የምናስበው ፓርት አለ ጦርነት ጋር ምናምን ነውና ለምን ወዶ ዘማች የሚለውን ሐሳብ ወደ መልካምነት ሀገርን ወደ መቀየር ማህበረሰብ ተይ ወጣቱ ወደ ማሻገር ለምን ወጣቱ ወዶ አይዘምትም የሚል ወደ ፍቅር ወደ እድገት ኦልሞስት በቃ ማህበረሰቡ ማሻገር ነው ሁለንተናዊ የሆነ ሁኔታ ወጣቱ ተምሳሌት የሆነ ወጣት ትውልድ ተፈጥሮ ማየት የሚል ቪዥን አስቀምጠን ያን ለማሳካት ወዶ መዝመት ነው በጎ ፍቃድ እንቅስቃሴ ነው ቮለንተሪዝምን ማበረታታት ነው ወዶ ዘማች ማለት ቮለንቲር ማለት ነው በጎ ፍቃድ እናንተ ምንም አታገኙም እናንተ እየሰበሰባችሁ ለተቸገሩ መስጠት ማለት ነው ምን ለምሳሌ ያው ሁለንተናዊ ነው የኛውን ሐሳባችን ከ3 አመት ጀምሮ የተለያዩ የቴሌቪዥን ፕሮግራሞች የሚዲያ ፕሮግራሞች ሰርተናል ከመቶ በላይ ኤፒሶዶች ከአንድ ሰዓት በላይ ሰርተናል እንዲሁም በአርት ላይ ካሊግራፊ ምናም ተያዥ የሆኑ ስራዎችን እንሰራለን በጎፍቃድ እርዳታ የፊላንትሮፊ ዘርፎች አሉ እስከ ጠረፍ የሄደን ገዛ ያደረግንባቸው ሂደቶች አሉ ስለዚህ ወጣቱን በዋናነት ትኩረታችን ወጣት ላይ ነው ወጣቱ በሁለንተናዊ መስክ እንዲጠንካራ እንዲሆን ማድረግ ነው ስለዚህ ቮለንተሪዝም በዋናነት ወንድም ሴትም ነው የምትይዙት ወንድም ሴትም አዎ በደንብ አባላቶቻችን ሁለቱንም ያካትታል ይሄን እንደ ባህል እንዲሆን ነው ማለት ይሄ በጎ ፍቃድ እንቅስቃሴ ኦልሞስት 70% 65% ወጣት አለ ተብሎ ይታሰባል ግን ብዙ ክፍተቶች በማህበረሰብ ውስጥ አለና እኛ ባጭር ጊዜ ውስጥ ሁሉም ወጣት ባለበት ቦታ እንዲንቀሳቀስ ወዶ እንዲዘምት ወዶ ዘማች እንዲሆን ነው የምንፈልገው ሁሉም ወጣት ምን ደግፉት ወጣቱንም ነው ወጣቱን ድጋፋችን ለሁሉም ነው ለሚያስፈልገው ማህበረሰብ ሁሉ ነው እንዲንቀሳቀስና ደግሞ ለለውጥ ሐዋርያ እንዲሆን የምንፈልገው ደግሞ ወጣቱ ነው ማለት ነው በጣም ጥሩ ነው በጣም አሪፍ ነገር ነው በእውነት እሺ አሊ አንተ ምንድነው መስራው በግል ያው ነሽዳ ዘርፍ ላይ ያለው ነሽዳ ያው ዋና መስራቾች ውስጥ ነኝ ወዶ ዘማች ውስጥ ብዙ አለን በነሽዳው ነው ረጅም አመት መታወቀው ይሄ ደግሞ ወጣት እንቅስቃሴ ላይ አርቱ ለብቻው ሳይሆን በሌላም ዘርፍ ላይ መሳተፍ አለበት በሚል ነው በትምህርት ያው ኢኮኖሚክስ ነው ማስተርስ ዲግሪ አለኝ በግል ሌሎች ስራዎች ላይ ይሰራል በጣም ጥሩ እሺ አሊ እንኳን አደረሰህ በድጋሚ መልካም ኢድ ሙባረክ ለከነመላው ቤተሰብ እና የረሳሁት ነገር ምንድነው ሁላችሁም በየራሳችሁ ቤተሰባችሁን ወይም ደግሞ በሩቅ ያለ ወንድም አክስት አጎት ያላችሁ እንኳን አደረሳችሁ እንድትሉ እድል ሰጣለሁ ከአሚር ልጀምር ለቀደሙ እንዳትሳሳት ነፃነት ብለህ ለመላው ቤተሰቦቼ ለአባቴ መንኑር ለእናቴ ሰኪናና ለወንድም ለእህቶቼ ለጓደኞቼ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ አንተም ይያይህ ነው ላንተም እንኳን አደረሰ እሺ ቢስሚላህ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ላለሁ ላንተም እንኳን አደረሰ እሺ
ለመላው ለእስልምና እምነት ተከታዮች ለሆናችሁ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ለማለት ወዳለሁ። በዚህም ሀገር በውጭም ያላችሁ የእስልምና ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ፣ እንዲሁም ለውድ ቤተሰቦቼ እንኳን አደረሳችሁላለሁ። አሊ አሁን አንተ ደሞ በልና ደነሽዳውን ገባለን። በመላው ዓለም ለምትገኙ ወንድም እህቶች ዒድ ሙባረክ ለማለት ወዳለሁ። ለናቴ ለባለቤቴ ለልጆቼ እንዲሁም ለመላው ቤተሰቤ ዒድ ሙባረክ ላለው። ለሙስሊም ላልሆኑ ማህበረሰብ ክፍሎች ደሞ የረፍት ቀን ነው፣ አብረውን ያሳለፉ ይገኛሉ። መልካም የረፍት ቀን ለማለት ወዳለሁ። እሺ ስንት ልጆች አሉ አሊ? ሁለት ልጆች። ዩኑስ እና አቲካ። ዩኑስ አቲካ። ዩኑስ እና አቲካ ወንድና ሴት? አዎ። ያሪ تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا اياما احلى الايام يا ربي اعدها كل الاعوام صمنا اياما احلى الايام يا ربي اعدها كل الاعوام تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم الله ودلن لن يبلطو كقنات محل ليون مرطو ولون ميسامر كوداج زمد يدستاچن كان زارين وعي تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ازنت فكرا تلابسن يا شجرنيان دجان كواكتن كلن من شرو ساكوديتا زارينو كانو ينيا دستا عيد مبارك عيد مبارك عيد مبارك عيد عيد مبارك عيد የኢቢኤስ ቴሌቪዥን ነው። በጣም በጣም ፓወርፉል ነው ድምጽ። በጣም አሪፍ ነው። በጣም ቆንጆ ነው። ስለዚህ ወደፊት በካሴቶች በሲዲዎች በምን እናያቸዋለን ማለት ነው። በጣም ጥሩ። አሊ በጣም ደስ ብሎኛል ስለመጣችሁ። መልካም ኢድ ሙባረክ። በምን ልታፈጥር ትችላለህ? በሳምቡሳ። የሚበራ ነገር ጥቀስ። አምፖል። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድን ነው? እንቅልፍ። በብሩሽ ምን ሊጸዳ ይችላል? ጥርስ። ብራቮ። ጥርስ። በምን ልታፈጥር ትችላለህ? በሳምቡሳ። በተለያየ ምግቦች። የሚበራ ነገር ጥቀስ። አምፖል። መብራት። ተፈጥሮ እኩል ለሰውና ለእንስሳት የቸረችው ነገር ምንድን ነው? እንቅልፍ። እማይተኛል። አይ በብሩሽ ምን ሊጸዳ ይችላል? ጥርስ። ጥርስ አንደኛው መልስ ነው። እሺ አክረም፣ የት ነው ቢሮአችሁ? 4 ኪሎ። ምን ያህል ሰዓት ነው ክፍት የሚሆነው በቀን ውስጥ? ከሰኞ እስከ ቅዳሜ ባለው ክፍት ነው ሁሉ ጊዜ። የፌስቡክ ወይም የዩቲዩብ አካውንት አላችሁ? በሚገባ። ያ ሶሻል ሚዲያ ላይ ፌስቡክ፣ ዩቲዩብ፣ ቲክቶክ እና ኢንስታግራም አካውንት አለን። እነዚህን አካውንቶች ያው አብዛኛው ቅድም እንደተባለ ምን ሰራው ወጣት ላይ አይደለም፣ አብዛኛው ወጣት ደግሞ ሶሻል ሚዲያ ላይ ነው ያለውና ምን እንቀሳቀሰው ምን አደረጋቸው ስራዎች እንቅስቃሴዎቻችንን ምናምን ሶሻል ሚዲያ ላይ ለቃቸዋለን። ዩቲዩብ ላይ፣ ፌስቡክ ላይ ፖስቶች ይኖራሉ ምናምን በየጊዜው ማለት ነው። ሎጎአችሁስ? ሎጎ አለን። ወዶ ዘማች ይህ አረንጓዴ ከለር ምን እንተናልናችሁ? የእናንተ አንድ ተቋም የራሱ የሆነ እንትን ይኖራል፣ መለያ ቲም ይኖራል። ይህ ደግሞ አረንጓዴ ነው። ይህ እናንተ አረንጓዴ። እነሱስ?
እሺ ምንድነው የምትሰራው አንተ በኑሮክ? ተማሪ ነኝ። ምን ያጠናክ? አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የአራተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪ ነኝ። ሶፍትዌር ኢንጂነሪንግ ስለዚህ ተከራላው ሶሻል ሚዲያው በአንተ እጅ ነው። አይ በጣም አሪፍ ነው። ትዳርስ? ላጤ ገና ነው። ገና በሶስተኛ ዓመት ምን በዩኒቨርሲቲ ዳቦ ልታኖራት ነው? በምን ልታፈጥር ትችላለህ? በቴምር የሚበራ ነገር ጥቀስ። ሻማ። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድን ነው? መመገብ። በብሩሽ ምን ሊጸዳ ይችላል? ጫማ። ጫማ። እሺ አክረም እንኳን አደረሳችሁ የምትለው ቤተሰብ ካለ? ያው እንደተባለው ወደ ዘማች ወጣቶች ለሚሰራ ግስቃሴ ነው። አሁን ላይ ደግሞ ቀደም እንደተባለው አብዛኛው የማህበረሰባችን ክፍል ወጣት ነው እና ወጣቱ ደግሞ ሱስ ውስጥ እየገባ ነው ያለው። 70% ወጣት ነው ይባላል። ወጣት ይባላል እና አብዛኛው ሰው ደግሞ ስታየው አብዛኛው ወጣት ሱስ ውስጥ እየገባ ነው ያለው። ለዛም አሁን ወጣቱ ልክ እንደ ስጋት ምንጭ ነው የሚቆጠረው እና ያንን በመገንዘብ ያንን ሁኔታ ለመቀየር አሁን ያሉ የሱስ ማገገሚያዎች ወይም ሪሃብ ሴንተሮች አሉ። ግን በቂ አይደሉም። እንደዚህ ነገር በቂ አይደለም። በጣም ብዙ ስለሆነ ካለው ዲማንድ አንፃር በጣም ውስን ናቸው። በደንብ የተደራጀ ሪሃብ ሴንተር የተለያዩ ክልል ከተሞች ላይ ቅርንጫፎችን በመክፈት ከተቻለ በነፃ ለሁሉም ማህበረሰብ ዴሊቨር የሚያደርግ እንዲሁም ደግሞ አሁን ያሉት ሪሃብ ሴንተሮች ላይ ተከሆነ ልክ ሲወጡ ከሱስ አገገሙ ወጡ ነው የሚባለው። ከሱስ ማገገሚያ የወጣ እኮ ነው የሚባለው። ያ ብቻ ሳይሆን በዛ ሪሃብ ሴንተር ውስጥ ባሉበት ጊዜ የተለያዩ የስኪል ስልጠናዎችን ወስደው ኢኮኖሚካሊ ፋይናንሻሊ ወደ ስራ የሚገቡበትን ተመልሰው ወጥተው ለማህበረሰብ ሸክም ከመሆን እንደገና ተመልሶ ደግሞ ወደ ሱስ ውስጥ እንዳይገቡ ትሬኒንግ ድነው እንደገና ደግሞ ስኪልም ተምረው በቃ ቀጥታ ወደ ስራው እንዲገቡ የማድረግ ሐሳብ አለን ለወደፊት። በጣም ቆንጆ ሐሳብ ነው። በጣም ቆንጆ ከምባል አሁን እንኳን አደረሳችሁ። ከመጀመሪያ ከቤተሰብ ልጀምርና በጣም ለሙዳትናቴ አይሻ መሐመድ እንዲሁም ለአባቴ ለአህመድ መሐመድ ለመላው ቤተሰቦቼ ለመላው ኢትዮጵያዊ ሙስሊሞች እንዲሁም ደግሞ ዓለም ላይ ላሉ ወንድሞቻችን እህቶቻችን በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። ዒድ ሙባረክ ኩሉ ዓም ወአንቱም ቢኸይር ማለት ነው። እሺ አሊ የወዶ ዘማች ምንድነው? መስራች ያው ጊዜያዊ ሰብሳቢ ጊዜያዊ ሰብሳቢ ማህተባን ተጋ በምን ልታፈጥር ትችላለህ? በቴምር። በቴምር አንደኛው መልስ ነው። የሚበራ ነገር ጥቀስ። ሻማ። ሻማ ወይም ፋኖስ። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድን ነው? መመገብ። መመገብ ምግብ እና ውሃ። ብራቮ። በብሩሽ ምን ሊጸዳ ይችላል? ጫማ። ጫማ እና ልብስ ነው። እሺ ኢክራም እንኳን ደህና መጣሽ። እንኳን አደረሰሽ። እንኳን አደረሰሽ። እሺ ምንድን ነው የስራ ድርሻሽ በወዶ ዘማች ውስጥ? ያው መስራችና አባል ነኝ። መስራችና አባል ነሽ። የስራ ድርሻሽ አባልነት ነው? ያው አባል ነን። ዲፍረንት የተለያዩ ዲፓርትመንቶች አሉ። ከዛ ውስጥ የዩዝ ዲፓርትመንት ላይ ሜምበር ሆኜ እሰራለሁ። አንቺ ነሽ መስራች? ያው ሜምበር ሆኜ። ሜምበር ሆነሽ ምን ያህል ትሆናላችሁ? ከ170 በላይ አክቲቭ እየተንቀሳቀሱ ያሉ ሜምበሮች አሉ። ከዛ በተጨማሪ ደግሞ ኦልሞስት ከ1000 በላይ ሜምበሮች አሉ። ለእናንተ ድርጅት ሰዎች ምን ምን መስጠት ይችላሉ? የመጀመሪያ የምንፈልገው ፍሪ ዊላቸውን ነው። ወይም ደግሞ ይሄ ሰማችን ወዶ ዘማች ነው። ወደው መዝመት መፈለጋቸው የመጀመሪያ የምንፈልገው ነገር ነው። ወጣት በዋነኝነት ያለው ጉልበት ነው። ጉልበት ፕላስ ሻርፕ የሆነ ማይንድ አለው። ሁለቱን አያይዘን ተምሳሌታዊ የሆነ ወጣት ሆኖ ማህበረሰቡን መለወጥ የሚችል ወን ያለው አይነት ወይም ደግሞ የዛ አይነት ኢነርጂ ያላቸውን ወጣቶች ነው የምንፈልገው በዋነኝነት። ከዛ በተጨማሪ ግን ቅድም እንደተባለው የፊላንትሮፊ ዲፓርትመንት አለን። በዛ ስር ብዙ እርዳታዎች እናደርጋለን። እዛ ላይ ሞር ዲቴይል መጥተው ኦፊስን መጥተው አውርተውን የተለያዩ ፕሮጀክቶች አሉ፣ ከነዛ ጋር በተያያዘ መስራት ይችላሉ። ከዛ በተጨማሪ ደግሞ በቅርቡ ያሰብነው ትልቅ የደም ልገሳ ፕሮጀክት አለ። ከረንትሊ ባለን መረጃ መሰረት በዓለም አቀፍ ደረጃ ሪከርድ የተሰበረው 37,000 ሰዎች ናቸው በአንድ ቀን ውስጥ ደም መለገስ የቻሉት። ይሄ ደግሞ 27 ሀገራቶች ተባብረው ማለት ነው፣ ወይም ደግሞ በእነሱ የጋራ ጥምረት ነው። እኛ ባለንበት ሀገር ደግሞ ከ200,000 ዩኒትስ ኦፍ ብለድ ይፈለጋል በአመት ውስጥ ማለት ነው። በቀን ደግሞ ኦልሞስት ከ18,000 በላይ ዩኒትስ ኦፍ ብለድ ይፈለጋል።
እየተሰጠ ያለው ግን ከ1100 በላይ የማይሆን ዩኒሴፍ ብለድ ነው። ሶ ይሄን ጋፕ ለመቅረፍ ወደዛማች ከተለያዩ ተቋማት ጋር በመተባበር በቅርቡ ይሄንን ታላቅ ዘመቻ እናካሄዳለን ማለት ነው። ስለዚህ በዋናኝነት የምፈልገው አንድ ቀደም እንዳልኩት ዊሊንግነሳቸው ነው። ፕላስ ይሄን ፕሮጀክት ላውንች በሚናረግበት ወቅት ሁሉም መጥቶ ለተቸገሩ እናቶች፣ ደም በማጣት የሞቱ ላሉ ለተጎዱ ሰዎች ካላቸው ላይ እንዲያካፍሉ እንፈልጋለን ማለት ነው። አንቺ ትሰጫለሽ ይክራም? ብዙ ጊዜ አስባለሁ ግን አልተሳካልኝም። እንዴ ተመዝኖ አንዳንዱ ይመዘንና አንተ አሰጥም ሲባል ይሄና አይዲያ ይመጣል። እኔ ቢሰጠን 5 ሊትር ብንወስድ ይያዝ 5 ሊትር ብንወስድ ከዚህ ባሪያ ማሁን ያልችኩ ባራት ሺ መጣችኝ አራት እናቶችን እንትም እሷ ተመዝናለች። አይ አርፍ ነው ኢክራም፣ በጣም ጥሩ ነው፣ በጣም ጥሩ። እሺ አጥንተሽልኛል። በአለም ስንት ደም እንደተዘበዘበ ሁሉ አጥንታለች። እሺ ምንድን ነው የምትሰሪው ኢክራም አንቺ ለኑሮሽ? ተማሪ። ምን ያጠናሽ ነው? ኮምፒውተር ሳይንስ። ቤተ መንግስት አካባቢ ነው የምትዩ? እንኳን አደረሳችሁ ማለት የምትፈልጊው ካለ እንኳን አደረሳችሁ። ያው በመላው ዓለም የሚገኙ የእስልምና እምነት ተከታዮች እንኳን ለኢድ አል ፊጥር በዓል አደረሳችሁ። ስፔሲፊካሊ ደግሞ ለቤተሰቦቼ እንኳን አደረሳችሁ። እሺ 25 ሰከንድ አለሽ። በምን ልታፈጥሪ ትችያለሽ? ታውሃ የሚበራ ነገር ጥቀሽ። ቲቪ። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድን ነው? አየር። በብሩሽ ምን ሊጸዳ ይችላል? ምንጣፍ። ምንጣፍ፣ ብራቮ። በምን ልታፈጥሪ ትችያለሽ? ኢክራም ምን አለች? በውሃ። በውሃ፣ በውሃ። የሚበራ ነገር ጥቀሽ። ቲቪ። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድን ነው? አየር። አየር አንደኛው መልስ ነው። በብሩሽ ምን ሊጸዳ ይችላል? ምንጣፍ። አዎ ምንጣፍ። እሺ ረሂማ። ናም። እንዴት ነሽ ታዲያ? አልሐምዱሊላህ ደህና ነኝ። ሴቶች በነሺዳ ውስጥ ወይ በመንዙማ ውስጥ ይሳተፋሉ? አንሳተፍም። አትሳተፉም? አንቺ ግን ድምጽ አለሽ። እየሰማሁ። አይ የማንጎረጎሩ የለውበትም ጭራሽ። በእውነት? አዎ። ኦኬ እሺ ምንድን ነው የምትሰሪው? እኔ ቅጥረኛ ነኝ። የት? ሳር ቤት ገብርኤል አካባቢ። ጥሩ። እስቲ ስለ ወዶ ዘማች ንገሪኝ። እሺ ያው ወዶ ዘማች እንዳሉ ነው የተቋቋመው ለወጣቶች የሆነ ድርጅት ነው፣ የወጣቶች እንቅስቃሴም ነው። ስማችን እንደሚለው ወደን የዘመትንን። አንድ መምህር ምን አለ መሰለ የሆነ ጊዜ ወዳችሁ ስዘምቱ እንደ ጋሻ በራ ሞላ ዝመቱ አለኝ። እና በደምብ ስለ ጋሻ በራ ሞላ ማጥናት ጀመርኩኝ። እና የሆነ ጊዜ ስለ ጽዳት እሱ ቆርቆሮት ከዛ በኋላ አገሪቱ ሁሉ በደምብ እንድትጸዳ አደረገ። ያኔ የነበረው ሙቭመንት በደምብ ተፋፍሞ ነበር። እና እኛም ደግሞ እንደዛ እንዲሆንና ጭራሽ የማያቋርጥ አሁን ጽዳቱ ትንሽ እያቋረጠን ያለ ብለን እናስባለን። ግን እኛ ጭራሽ የማያቋርጥ የወጣት እንቅስቃሴ ምክንያቱም የኢትዮጵያ 70% ቅድም እንዳልከው ወጣት ነው። ወጣት ነው። ምንም እንትም የሚመጣው ደግሞ ጫና የሚመጣው ደግሞ ከውጭም ከውስጥም ወጣቱ ላይ ነው። ሶ እኛ ደግሞ ወጣቱ ልንታደገው ተነስተናልና በደንብ ከኢኮኖሚም ከእውቀትም ከምንም አንጻር ያለውን አሁን ቅድም እንዳልሁም ሪሃቡንም በደንብ መስርተን በብዙ ነገሮች እንድንታደገው ነው ዋና አላማችን። አሁንም እየሰራናቸው ያሉ እንቅስቃሴዎች አሉ። በደንብ ደግሞ በቅርቡ ደግሞ በየክፍለ ሀገሩ ወደን ዘማቾች ነን የሚሉ ወጣቶችን ትልቆችንም አዎ ትልቆችን ባይዘው ጆይን ማድረግ ይችላሉ፣ ለወጣቱ መስራት ይችላሉ። እንደዛ በደንብ እንሰራለን ኢንሻአላህ። እሱ ነው አላማችን። በጣም ጥሩ ረሂማ። ምን ስትሰሪ ጎበዝ ነሽ አንቺ? ምግብ? እኔ ፍርፍር ይወዱልኛል ብዙ ጊዜ ቤተሰቦቼ። በእውነት? ምንድነው ሬሲፒሽ? ማጂ። ማጂ ኖርማሊ ያው ፍርፍር ቀለል ያለ ነው፣ ግን እኔ ደግሞ በጣም ምንድነው እንትና አበዛለሁ፣ በርበሬ በጣም አበዛለሁ። እና እሱ ነገር ዘይትም ያው ደፊ ነኝ እሱ ይመስለኛል። እሺ አሪፍ ነው። ትዳርስ መጥቷል? ገና ነው። እሺ 25 ሰከንድ አለሽ ረሂማ፣
እንኳን አደረሳችሁ ምትያቸውን ለኢድ ሙባረክ እንኳን አደረሳችሁ ምት ባለው ዓለም ያሉ ኢትዮጵያኖችን ወይ ቤተሰቦችን ወይ ዘመዶችን እንኳን አደረሳችሁ በይ። በመጀመሪያ ከቤተሰብ ይጀምራለሁ ለእናቴ ለከድጃ አብደላና ለአባቴ ለአዳን ታሪኩ ከዛ ደግሞ ለአያቴ ታታዬን ምላት ታታዬ እንኳን አደረሳሽ ወንድሜ ኑሩ አዳንና ሌሎችም አክስቶች አጎቶች ዘመዶች በአጠቃላይ እንኳን አደረሳችሁ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ አመሰግናለሁ። በጣም አሪፍ እንኳንና እናምና ሌሎችም ውስጥ ነው ያለው ቦይፍሬንድሽ ምንሽ እሺ በምን ልታፈጥሪ ትቻለሽ? በሾርባ የሚበራ ነገር ጥቀሽ። ፀሐይ ተፈጥሮ እኩል ለሰውና ለእንስሳት የሚቸግር የቻለችን ነገር ምንድነው? ዝናብ። በብሩሽ ምን ሊጸዳ ይችላል? በብሩሽ ሊጸዳ የሚችል ነገር ጨረሳችሁት? እሺ ቆይ በብሩሽ ስንት ደቂቃ ላይ? 5 ሰከንድ። 5 ሰከንድ። እሺ በብሩሽ ሊጸዳ የሚችል ነገር ሜቢ ጸጉር። ጸጉር። ብራቮ ጸጉር። በምን ልታፈጥሪ ትቻለሽ? በሾርባ። በሾርባ። የሚበራ ነገር ጥቀሽ። ፀሐይ። ተፈጥሮ እኩል ለሰውና ለእንስሳት የቸረችን ነገር ምንድነው? ዝናብ። በብሩሽ ምን ሊጸዳ ይችላል? ጸጉር። አዎ መጥፎ አይደለም። መጥፎ አይደለም። መጥፎ አይደለም። በምን ልታፈጥሪ ትቻለሽ? በቴምር በውሃ በሾርባ በተለያዩ ምግቦች። የሚበራ ነገር ጥቀሱ። አንድ ሁለት አልተመለሰም መብራትና ሻማ ፋኖስ ነው። የሚበራ ነገር ጥቀስ። አንደኛ አይን፣ ሁለተኛ ባትሪ። ተፈጥሮ ኩለ ሰውና ለእንስሳት የቸረች ነገር ምንድነው? አየር። አራተኛው ምግብ ነው። ሁለትና ሶስት አልተመለሰም። ተፈጥሮ ለሰውና ለእንስሳት እኩል የቸረች ነገር ምንድነው? ሁለተኛው ቀንና ምሽት ነው። ሶስተኛው መሬትን ነው። መሬትን ነው። በብሩሽ ምን ሊጸዳ ይችላል? ጥርስ፣ ጫማ፣ ልብስ። ሶስተኛው አልተመለሰም። አራተኛው ምንጣፍ ነው። ሶስተኛው ምንድነው? በብሩሽ ምን ሊጸዳ ይችላል? ቦርሳ። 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 ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ለመላው የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ። ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ሁላችሁም ትበታለ ዝነኛና ሀብታም ታዋቂ እስካችሁ በየዙሩ 40 ሺህ ብር በተከሰደ ጊዜያሽ በሰባተኛው መኪና ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሚሊዮነር ሆናችሁ ትመለሳላችሁ። የአንጀሻ ቤተሰቦች ያመጡት ነጥብ 66 ነበረ። የወዶ ዘማች ቤተሰቦች ደግሞ ያመጡት ነጥብ 74 ነው። ከሰባ ነጥብ በላይ ያመጣ የወር አስቤዛ ይሸመትለታል። 80 ነጥብ ያመጣ ደግሞ ቀጥታ ወደ ቶርናመንቱ ይገባል። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። سليم القلب لا أحمل للناس سوى الحب غزير الدمع في المحراب ليس الغاب في الحرب أنا درع لأوطاني أنا حامي حمى الشعب أنا المسلم الله الله أنا المسلم الله الله أنا بالعدل والإحسان مأمور وأمار أنا نبأ لكل الناس بالخيرات ثوار رحيم القلب لكني على الطاغين جبار أنا كالماء رقراق أنا كالسيف بتار أنا نجم أنا رجم أنا نور أنا نار أنا المسلم أنا المسلم ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ኢድ ሙባረክ። እንኳን አደረሳችሁ ለመላው የእስልምና እምነት ተከታዮች ኢድ ሙባረክ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የአንጀሻ ቤተሰቦች እዛ ጋር ይሄዳሉ። የወዶ ዘማች ቤተሰቦች ወደ 40 ሺህ ብሩ ነው የምንሄደው። ወደ 40 ሺህ ብሩ ነው።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ለኢድ ሙባረክ በሰላም አደረሳችሁ፣ መልካም በዓል ይሁንላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ወዶ ዘማቹ ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 40 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ረሂማ እርግጠኛ ስትሆኚ ነፂ እንጀምር በይ። እንጀምር ሬዲ ሆነሽ ነገር ጨምሪበት እንጂ አርቲስት ወደ ዘማች ታሪክ እርዳታ አይደለም። ውጡ ከሱ። እንዴ ነጋዴ ታዲያ በገንዘብ አትለዋወጭ? ምንድን ብር ነገር እንኳን አትለዋወጭ? ሀማልኮ ነው አልኩ። ወዛደር ነው ያልሽው። ከለከለ ወንዝ ፏፏቴ ከአንቺ ጉልበት ጀምሮ ፏፏቴ። የምሯ እንደዚህ ነው ሌ ማለት ያለብሽ። ይህ የኢቢኤስ ቴሌቪዥን ነው። ለመላው የእስልምና እምነት ተከታዮች መልካም ኢድ። እንቀጥላለን። ሽማግሌ ከዚህ ሀዘን መመሰጥ መጸጸት መረጋጋት እርካታ ጠማኒና ሰላም ልብ ሰላም እሺ መረጋጋት ሰክነት ከጭንቀት መፈወስ ሰላም ትዕግስት ነው። ናድጌ አልኩ አትናደጅ እኮ ስትታገስ መርፌ ቀዳዳ የመርፌ ቀዳዳ ብራቮ። ሆስፒታል ሕክምና ሪሃብ ሰኪና እርጋታ ስክነት እርጋታ ስክነት መረጋጋት ደስታ መገለጫው ነው። ሰላም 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 ብራቮ። ቴቴቲ አሊ የኢቢኤስ ቴሌቪዥን ነው። እንኳን አደረሳችሁ ለመላው የእስልምና እምነት ተከታዮች መልካም ኢድ። አሊ አክረም ኢክራምና ረሂማ ናቸው። እንግዲህ ለምን ነገሮችን በምልክት በመግለጽ 40 ሺህ ብር የሚ አስገኘው ቦታ ላይ የደረሱት አመት ባል ነው ዛሬ። አሊ ወዶ ዘማቾች ውስጥ የእናንተ አባሎች አሉ ነው። እነሱን መስራቾቹንም የሚመጡትንም እንኳን አደረሳችሁ ማለት ትችላላችሁ በህብረት። ያው ለወዶ ዘማች አባላት በሙሉ በመላው ሀገሪቱ ክፍል የምትገኙ በሙሉ ዒድ ሙባረክ። ያው ዒድ ማለት የመተጋገዝ ቀን ነው፣ ወዶ የመዝመት ቀን ነው እና ወዶ በመዝመት ከራስ አልፎ ለሌላው በማሰብ ቀኑ እንድናሳልፍ በማህበረሰባችን ውስጥ እንቅስቃሴ እንድናደርግ መልዕክት አስተላልፋለሁ። የአማረ ዒድ ይሁንላችሁ፣ የደመቀ ዒድ ይሁንላችሁ ይላለሁ። ጀዛኩሙላህ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ መልካም ኢድ ለሁላችሁም። የእስልምና እምነት ተከታዮች በመላው ዓለም ለምትገኙ እንመኝላቸዋለን መልካም በዓል ይሁንላችሁ። የወዶ ዘማቾች ነገሮችን በምልክት በመግለጽ ያመጡት ነጥብ
180 ነው 180 40 ሺህ ብር አስገኝቶ አያውቅም ግን አመት ባል ስለሆነ 120 ሲባዛ በ10 አይደለም በ20 ነው 3600 ብር አላቸው 3600 ብር አላቸው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ በድጋሚ መልካም በዓል ይሁንላችሁ እኔ ነፃነት ወርቅ ነኝ ባላለው ክፉ አይንካችሁ Bravo, bravo, bravo. Thank you.